ህዝብን በማገልገል የሚገኘውን እርካታ በህይወት ዘመኔ ለማረጋገጥ የነበረኝን ጉጉት አሳክቻለሁ ብዬ አምናለሁ። ይሄ ማለት ግን አሁን ገና 52 ዓመቴ ነው። ገና ለሰራበት ችል እድሜ ላይ ነኝ ያለሁት። በአንድ በኩል ክቡር ጠቅላይ ሚኒስትርን በሙሉ ልቤ ከጎናቸው ሆኜ ለማገዝ እፈልጋለሁ። በጠየቁኝ ሁሉ ለመተባበር የሚችለውን ሁሉ ለማድረግ አስባለሁ። ስራቸው የተሳካ እንዲሆን የሚችለውን ሁሉ አደርጋለሁ። ዋናው ኃላፊነት ግን የእሳቸው መሆኑ ምንም ሳይዘነጋ ማለት ነው። ሁለተኛ፣ የተለያዩ ስራዎችን ደግሞ ከዚህ በኋላ እሰራለሁ። ማንበብ እየተመኘሁ ያላነበብኳቸው አነባለሁ። መጻፍ እየተመኘሁ ያልጻፍኳቸው እጽፋለሁ። ማገልገል እየተገባኝ ያላገለገልኳቸው ክፍት ቦታዎች አሉ፣ እነዛ ላይ አገለግላለሁ። ለሀገሬ ብቻ ሳይሆን ለአህጉሩ ማገለግላለሁ። እንዳጋጣሚ ሆኖ የውጭ ጉዳይ ሚኒስትርም ሆኜ ሰርቻለሁ። ከዛ የተነሳ ለአፍሪካ ያለኝም ፍቅር ጨምሯል። ለአፍሪካም መስራት የሚገባኝን እሰራለሁ። በዓለም አቀፍ መድረኮችም እቺ ሀገራችን ከፍ ብላ የነበረችበት ሁኔታ ተፈጥሯል። በዚህ ምክንያት ብዙ እውቅና አግኝተናል። ስለዚህ በዚህ መድረክም አገሬንም አፍሪካንም ወክዬ የሰው ልጆችን ወክዬ ለመስራት የሚችለውን ሁሉ እሰራለሁ እና እቺ ቀን ያ አዲስ ምዕራፍም የሚጀመርበት ቀን በመሆኗም የበለጠ ደስታ ተሰምቶኛል። መቼም ይሄ ኃላፊነት ሰው እንደሚያስበው ቀላል አይደለም። በጸሎቴም በሐሳብም ማገዝ አለብኝ ብዬ ማምነው በዛ ስር ያለፈ ሰው ብቻ ነው የሚያውቀው። በዛ ስር ላላለፈ ሰው ቀላል መስሎ ሊታይ ይችል ይሆናል። ነገር ግን በጫማው የረገጠ ሰው ነው የሚያውቀው። የቀድሞ ጠቅላይ ሚኒስትራችን ታላቁ መሪያችን እድሜ ልካቸውን ሲታትሩ የከፈሉትን መስዋዕትነት ሁሉም ሰው ያውቃል። እሳቸውም ቢሆን ያረፉበት ጊዜ እንደገና ሊሰሩ የሚችሉበት ትልቅ ጊዜ ላይ ነው ያረፉት። ይሄን መስዋዕትነት የከፈሉት በትግሉ ወቅትም ቢሆን በኋላም በዚህ ስራ ምን ያክል ከባድ ምዕራፍ እንደተሸጋገሩ ማንም ሰው ማሰብ ይችላል። ስለዚህ ስራው ከባድ ነው። ነገር ግን ደግሞ ለመስዋዕትነት ለቆረጠ ሰው ያንን ለመክፈል መዘጋጀት ስለሆነ ለህዝብ ሲባል የሚከፈል መስዋዕትነት ቦታ ነው ብዬ አምናለሁ እና መልካሙን ሁሉ እመኛለሁ። አመሰግናለሁ። እንኳን ደስ አላችሁ። ዛሬ በዛሬው ዕለት ይህንን ትልቅ ሀገር ይህንን ትልቅ ህዝብ ለመምራት ከፍተኛ ኃላፊነት ዛሬ ተቀብሏል እና እርስዎም እንደው ከዛሬው ዕለት ጀምሮ የኢትዮጵያን ህዝብ ለመምራት ከወሰዱት ትልቅ ኃላፊነት ጋር ተያይዞ የሚሰማው ስሜት ምንድን ነው? አመሰግናለሁ። አመሰግናለሁ። እንግዲህ ኢትዮጵያ አሁን ያላትን ቅርጽ ከያዘች ጊዜ ጀምሮ በጣም ታላላቅ መሪዎች ነበሯት። ያሳቸውን አሻራ ጥለው ያለፉ መሪዎች ነበሯት። አጼ ምኒልክን ብንወስድ ይህን ሀገር አሁን ያለውን መልክ እንዲይዝ ትልቅ ተጋድሎ ያደረጉ፣ ከዚያም ባሻገር በወራሪ ኃይል ሀገር እንዳትወረር ከፍተኛ ተጋድሎ ያደረጉ ታላቅ መሪ ናቸው። ወደ ሀገራችን ቴክኖሎጂ እውቀት እንዲመጣም ጥረት አድርገዋል። እሳቸው የነበራቸውን ዘመን ለልጅ እያሱ አሸጋግረዋል። ልጅ እያሱም በዘመናቸው በቆዩባቸው ጊዜያት ማድረግ የሚገባቸውን አድርገው አልፈዋል። ከዚያም በኋላ ጃንሆይ ሀገርን በመሩበት ወቅት በተለይ በዲፕሎማሲው እና በትምህርት ዘርፍ እስከዛሬም ድረስ ትልቅ መሰረት የሆነ ነገር ጥለው አልፈዋል። ከዚያ በኋላ ወታደራዊ መንግስት ነው ኢትዮጵያን የያዛት። በእሳቸውም በኮሎኔል መንግስቱ ዘመን ቢሆን መልካም ነገሮች ተሰርተዋል። ከዚያ በኋላ የነበረው ዲሞክራሲያዊ ስርዓት ግን ልዩ መልክ ነበረው። ክቡር አቶ መለስ ዜናዊ መጀመሪያ ለነጻነት ለዲሞክራሲ የተደረገው ትግል ከፍተኛ ተጋድሎ ያደረጉ ዘመናቸውን በሙሉ ለዚህ ህዝብ ያላቸውን የሰጡና ያለፉ ናቸው። እሳቸው በጣላት መሰረት ላይ ክቡር የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ላለፉት 6 ዓመታት እጅግ በጣም ፈታኝ ከባድ የነበረን ጊዜ ልማታችን ማስቀጠል ችለዋል። ሰላማችንን ማስቀጠል ችለዋል። አንድነታችንን ማስቀጠል ችለዋል። ከሁሉም በተለየ መልኩ ግን
የስልጣን ሽግግሩ ፍጹም ውብ ዲሞክራሲያዊ እና ሰላማዊ እንዲሆን አዲስ ምዕራፍ ለኢትዮጵያውያን ከፍተዋል። እኔ ከነበሩ መሪዎች ሁሉ ክብር ጠቅላይ ሚኒስትር ኃይለማርያም በጣም እድለኛ ናቸው ይያስባሉ። አጫማራቸው ብቻ ሳይሆን አጫራራቸው በጣም ውብ ስለነበረ ለኔም ጸሎቴ የሳቸው አይነት አጫራስ እንዲኖር ነው። በቆይታዬ የሳቸውን ፈለግ ተከትዬ ቀን ከሌት ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ አንድነት ሰራለሁ። እኔ የሁሉም ኢትዮጵያውያን መሪ ነኝ። ሁሉም ኢትዮጵያውያን አቅፌ፣ ሁሉም ኢትዮጵያውያን ሰምቼ ለሁሉም መልካም የማስበውን ነገር በዘመኔ ለማድረግ ጥረት አደርጋለሁ። ከዚህ በኋላ ኢትዮጵያ ውስጥ የስልጣን ሽግግሩም ይሄንን መልክ ይዞ ይከተላል ብያምናለሁ። ከክቡር ከቀድሞ የክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በካቢኔ አባልነት እና በድርጅትም በርካታ ስራዎች ሰርተናል። የቅርብ ወዳጄ ወንድሜም ናቸው፣ መሪም ነበሩ። ወደፊት በርካታ ስራዎች አብረን እንሰራለን። ከሳቸው ብቻ ሳይሆን በተቃርኖ ሀሳብ የሚንቀሳቀሱ ኃይሎችም ጭምር ተደምረን ብቻ ነው ኢትዮጵያን የሚያክል ትልቅ ሀገር ወደፊት መውሰድ የምንችለው እና ያንን ተከትዬ እንደምሰራ ተስፋ አደርጋለሁ። ትልቅ መሰረት ተጥሏል፣ ትልቅ ቤዝ ተጥሏል። እኔ እሱ ላይ ተጨማሪውን ብሎክ ማስቀመጥ ስለሆነ ከሁሉም ኢትዮጵያን ብሔሮች፣ ብሔረሰቦች እና ህዝቦች ጋር ሆኜ የኢትዮጵያ መጻኢ ዕድል መልካም አደርጋለሁ የሚል ሙሉ እምነት አለኝ። በመጨረሻ በዚህ ታሪካዊ ዕለት ከጫፍ ጫፍ ላለው የኢትዮጵያ ህዝብ የሚያስተላልፉት መልእክት? እንግዲህ የኢትዮጵያ ህዝብ አስተዋይ፣ በችግር በመከራ በችግር በርዛት ጊዜ የሚተባበር ህዝብ ነው። አሁን ኢትዮጵያ ውስጥ መጠላለፍ መጠላላት ብዙ ርቀት እንደማይወስድን አይተናል። ከእንግዲህ በኋላ የሚያዋጣን መደመርና በትልቅነታችን ልክ መስራት ነው። ትግራይ የኢትዮጵያን ድንበር ጠብቆ ለዚህ ሀገር የሞተ ነው። ሶማሌ የኢትዮጵያን ድንበር ጠብቆ ለዚህ ሀገር የሞተ ነው። ጋምቤላው፣ ቤኒሻንጉሉ፣ አፋሩ ተማሳሳይ ነገር ሰርተዋል። የእነዚህን ውለታ ልንዘነጋ አንችልም። እነዚህ ህዝቦች መሀል ሀገር እንዳለው ህዝብ ሁሉ ክብራቸው ተጠብቆ ልማታቸው ተፋጥኖ በሀገራቸው ደስተኛ ሆኖ የትኛውም የኢትዮጵያ ጫፍ ተንቀሳቅሰው መስራት እንዲችሉ ከፍተኛ ጥረት እናደርጋለን። የህዝባችን ባህል ምቹ ስለሆነ እኛም እናደርገው ያ ባህል ሞር እንዲበለጽግ ማድረግ ስለሆነ በዛም ያስቸግራል ብዬ አላስብም። የኢትዮጵያ ህዝቦች የሰጡኝን ትልቅ ፍቅር አይቻለሁ። ለዚያም ታላቅ አክብሮት አለኝ። እንደዚሁ በቀጣይ በመሰራቸው ስራዎች ከጎን የሆነው ለሰላም፣ ለዲሞክራሲ፣ ለፍትህ፣ ለልማት በአንድነት እንድንሰራ በተለይም አርሶ አደሮች ወደ ስራቸው ርብርብ እንዲያደርጉ እና ኢትዮጵያ ውስጥ ችግር፣ ረሃብ ዳግም እንዳይፈጠር ከፍተኛ ጥረት እንዲያደርጉ ወጣቶችም፣ ምሁራንም፣ ባለሀብቶችም ሁሉም ተባብሮ ተደምሮ በፈጠነ መንገድ የዚህን ሀገር ልማት ለማሳለጥ የበኩን ድርሻ እንዲወጣ ጥሪ ያቀርባለሁ። በጣም የምወደው ሀገር የምወደው ህዝብ ነው እና ይህን ትል ማግኘቴም ደስተኛ ነኝ። በደስታ ማገለግል ይሆናል። አመሰግናለሁ።